ኢራን የኒውክሌር ጦር መሳሪያ የመታጠቂያ ጊዜዋን ለመከልከል ጊዜዋ አምልጧል ስትል እስራኤል ምሬቷን ገልጣለች። አሜሪካ በበኩሏ እስራኤል ከሄዝቦላ ጋር ወደ ጦርነት የምትገባ ከሆነ ጉዳዩ በቀጥታ ቀጠናዊ ጦርነት ይሆናል ስትል ዛሬ ማስጠንቀቃለች። እስራኤል በሄዝቦላ ላይ ጦርነት የምታውጅ ከሆነ ከባድ ዋጋ ትከፍላለች ሲሉ ማስጠንቀቂያ ይሰማል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የእስራኤሉ የመከላከያ ሚኒስትር ዮአፍ ጋላንት ለአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ አውስቲን ሲነግሯቸው፣ እናንተ ሰዎች አሁንስ አይበቃችሁም ወይ? ኢራን የኒውክሌር ጦር መሳሪያ ሰርታ እስክታጠናቀቅ ድረስ ነው ወይ የምትጠብቋት? ስለምንስ ወሳኝ እርምጃ አይወሰድባትም ሲሉ ጥያቄ አቅርበዋል። የአሜሪካ ባለስልጣናት የኢራንን የኒውክሌር ጦር መሳሪያ ጉዳይ በእንጭጩና መክነዋለን ሲሉ መፎከር መዛታቸው ይታወቃል። ይሁንና ግን አሜሪካ እስካሁን በኢራን ላይ እዚህ ግባ የሚባል እርምጃ ስትወስድ አልታየችም በሚል ክፉኛ ትብጠለጠላለች። በፔንታጎን ከአሜሪካዎቻቸው ጋር የተወያዩት የእስራኤሉ የመከላከያ ሚኒስትር ዮአፍ ጋላንት በንግግራቸው የወደፊቷ የቀጠናችንና የዓለም አጥፊዋ ዋናዋ ጠንቅ ኢራን ናት። አሁን ታዲያ ኢራን ያንን አጥፊ መሳሪያ ከመታጠቋ በፊት እንደ ጎመዠች ማስቀረት ካለባት ዛሬ ላይ ነው ሲሉ ለአሜሪካው የመከላከያ ሚኒስትር አስጠንቅቀዋቸዋል። በሁለቱ ሀገራት የመከላከያ ሚኒስትሮች መካከል ውይይት የተካሄደው በእስራኤልና በሊባኖስ ተዋጊ አንጃ ሄዝቦላ መካከል የጦርነቱ ዝግጅት በተጧጧፈበት በዚህ ወቅት መሆኑ የቀጣዮቹንና መጪዎቹን ቀናት ተጠባቂ እንዲሆኑ ያደርጋቸዋል ሲሉ ነገር የሚያላምጡት ከአፋቸው አልነጠሏቸውም። እስራኤል መስቀለኛ መንገድ ላይ መቆሟን ጋላንት ሲገልጡ፣ በዚህ ወቅት ድፍን የመካከለኛው ምስራቅ ቀጠና ምድር ታውኳል። ከሐማስ ጋር የገባንበትን ጦርነት ለማጠናቀቅ ከአሜሪካ ጋር በአንድነት መቆም አለብን። ከ120 በላይ ታጋቾቻችንን ለማስመለስ ሐማስን ጥንቅቅ አድርገን ካቀድነው ግብ ማድረስ አለብን ያሏቸው፣ ዛሬ አሜሪካ በበርካታ ማዕዘናት የግዙፍ ጦርነት ስጋት ውስጥ ገብታለች። እንደ አብነት እንኳን በምስራቅ አውሮፓ የባልካን ቀጠናው የሩሲያና ዩክሬን ጦርነት ራሷን ማነካክቷታልና በተለይም በዚህ ሰሞን ነግቶ ምናይ ምን ሰማ ስትል ጭንቀቷ መበርታቱ ይገለጣል። ምናልባትም ከሩሲያ ጋር በቀጥታ ወደ ጦርነት መግባቷ ሳይታለም የተፈታ ወዲያም የዚያ የምዕራባውያኑ የጦር ጥምረት በፈራ ተባባይ ልቡ ከሩሲያ ጋር የጦርነት መስመር ማስመሩም ይታወቃል። ከዚያም ውጭ አሜሪካ በታይዋን ደሴት በደቡብ ከዚያም ውጭ አሜሪካ በታይዋን ደሴትና በደቡብ ቻይና ባህር የተነሳ ከቻይና ጋር ወደ ሙሉ ጦርነት የምትገባበት የመጨረሻው ነጥብ ላይ መድረሷም ይነገራል። ይሄ ብቻም አይደለም። አሜሪካ በእስራኤል የተነሳ ከኢራንም ጋር ጥርስ ለጥርስ ሊጋጩ ሁለቱም ተቀራርበዋል። አሜሪካ ነገሩ ሁሉ የማታፍ ከበረት ይሰፋልን እየሆነባት በኮሪያ ልሳነ ምድርም ከሰሜን ኮሪያ ጋር ለግዙፍ ጦርነት መክተቷ ይገለጣል። ዛሬ ላይ ከምንም በላይ ለአሜሪካ አስከፊ መዘዝ የሆነባት ደግሞ የቻይና፣ የሩሲያ፣ የሰሜን ኮሪያና የኢራን የጦር ጥምረትና ግንባር መፍጠራቸው ነው። ወዲያም ደግሞ በብሪክስ አባል ጥምረት ቢሉ በሻንጋይ ትብብር ሩሲያና ቻይና ብዙዎቹን ሀገራት ማማለላቸውና ማቀፋቸው ለአሜሪካና ለምትመራቸው መንግስታት ከስጋትም የከፋ ውድቀት ሆኖ ነው የሚመነዘረው። እስራኤል ከሐማስ ጋር የገባችበትን ጦርነት ከዳር ሳታደርሰው ያለበለዚያም ካስቀመጠችው ሐማስን ከጋዛ ሰርጥ ጨርሶ ማስወገድ አቋሟ ለመድረስ ተስኗታል በሚል ትታማለች። በሐማስ ጦርነት ክንዷ የሰለለውና የዛለው እስራኤል ዛሬም ከሊባኖሱ ተዋጊ አንጃ ሄዝቦላ ጋር ወደ ሙሉ ጦርነት ለመግባት ግራ ቀኝ እያለች ነው። ያንን ተከትሎም የቅርብ አጋር አባሮ ሀገር አሜሪካ ከሄዝቦላ ጋር እስራኤል ወደ ጦርነት ስትገባ ወዲያውኑ ድፍን ቀጠናው በሰደድ እሳት ይያያዛል ስትል ነው ያስጠነቀቀችው። አሜሪካ ይህንን ማስጠንቀቂያ የሰጠችው ደግሞ የመንግስታቱ ድርጅት በየቀኑ በጋዛ ሰርጥ ጦርነት ከሚሞቱት ሰዎች ውጭ 10 ህጻናት እግራቸውን ወይ እጃቸውን ያጣሉ ሲል ያወጣውን ሪፖርት ተንተርሶ ነው። አሁን ታዲያ በጋዛ ሰርጥ ያለው ጦርነት እስከዚህ ዘልቆ እልቂት፣ መፈናቀል፣ ስደትና የአካል ጉዳት ካደረሰ ቀጣይ በሄዝቦላና በእስራኤል መካከል ጦርነት ቢጀመር ምን ሊሆን እንደሚችል ለመገመት አይከብድም። ዋሽንግተን በመካከለኛው ምስራቅ ቀጠና ሌላ የጦርነት ሰደድ እሳት እንዳይነድ ወይም ደግሞ እሳቱን እንኳ ቢጫር ጉዳቱ እንዲቀንስ ለማድረግ ረፍት ማጣቷን የሚነገረው የእስራኤል ጦር ኃይል ባለፈው ሳምንት ባወጣው መግለጫው በሄዝቦላ ላይ ጦርነት ለመክፈት ሁሉም ዝግጅት መጠናቀቁን መናገሩ አይዘነጋም። ኢራን በበኩሏ በሄዝቦላ ላይ አንዲት የሙሉ ጦርነት እቅድ ማለም ራስን ያሳጣል፣ በቀጥታ ወደ ሙሉ ጦርነት እገባለሁ ስትል መሰናዳቷን ማስታወቋም ይታወሳል። አሜሪካም በበኩሏ ሰሞኑን እስራኤል ከሄዝቦላ ጋር ወደ ሙሉ ጦርነት ከገባች የለሁበትም ማለቷም ከትናንት በስቲያ የተሰማ ዜና ነው። የጀርመኗ የመከላከያ ሚኒስትር አናሌና ባየርቦክ በበኩላቸው በሊባኖስ ቤይሩት ጉብኝታቸው
ወቅት እንደገለጡት የተሳሳተ ቀመርን መከተል በእስራኤልና በሐዝቦላ መካከል ወደ ለየለ ጦርነት ይከታልና መታው ይበጃል ሲሉ ማስጠንቀቃቸው ይስተዋቃል። የካናዳው የውጭ ጉዳይ ሚኒስትር ሜላኒያ ጆሊ በበኩላቸው በእስራኤልና በሐዝቦላ መካከል ጦርነቱ የማይቀር ነውና የካናዳ ዜጎች ሊባኖስን ለቀው ይወጡ ዘንድ አሳስበዋል። የውሻን ጥርስ ባጥንት ይፈሩታልን ከሆነው የእስራኤል ሐማስ ጦርነት አንጻር ከ8 ወራት በላይ የዘለቀው የእስራኤል ቦምብ ድብደባ ለቅጽበትም ጠለስ ያለ ማለቱ ሲታይ በቀጣይ የሊባኖስን ሐዝቦላ ለመምታት እስራኤል ከዚህ ከፋ የበቀል እርምጃ ተወስዳለችና ወዮላት ቤይሩት ነው የሚባለው። እስራኤል ትናንት ቀትር ላይ በፈጸመችው የጋዛ ሰርጥ የአየር ጥቃት ያንድ ቤተሰብ አባላት ከነበሩ ያውም የሐማሱ የፖለቲካ ቢሮ ኃላፊው የኢስማኤል ሃኒያ ቤተሰቦች እህትየዋን ጨምሮ 10 ሰዎች ሕይወታቸውን ማጣታቸውን የተሰማው። በትናንትኛው የእስራኤል የአየር ጥቃት የተገደሉት የኢስማኤል ሃኒያ እህት ዛህር ሃኒያ ናቸው። ሃኒያ ባለፈው የሚያዝያ ወርም 3 ልጆቻቸውንና 4 የልጅ ልጆቻቸውን በእስራኤል የአየር ጥቃት ማጣታቸው አይዘነጋም። በዚያ ጊዜ ሃኒያ በሰጡት ማብራሪያ ታዲያ በጋዛ ሰርጥ ጦርነት 60 ዘመዶቻቸው እንደተገደሉባቸው መግለጣቸውም ይታወሳል። እስራኤል በሄዝቦላ ላይ የምትከፍተው ጦርነት በሐማስ ላይ ከነበረው የተለየና ከባድ ዋጋ የሚያስከፍላት መሆኑን የተቃዋሚ ፓርቲ መሪው ቤን ጋንትስ ገልጠዋል። እንደ ጋንትስ ማስጠንቀቂያ እስራኤል በሊባኖስ ምድር ዘልቃ በሄዝቦላ ላይ ጦርነት